كنا هون كتنجر ويجزابير كالانسار يجزابير ان رديت مكابل متفلجو راسات شنا زجاجو سن مالتينو كبابيون لا كبا تقبلوا نانتم بالاچو بس زنبلاچو مقبل نوكو من مجال چالكو باچو نانتم اندنسو مقبل نو التناغركواچو مجال چالكو باچو قبل اسمو يفون يلب ناي منفس مزاجاجت بال منفس قدوس اند نفاس نو open يهونه سفرا سياغني بهايل موفي ادرغال هاليلويا سو لصلي ودزا ليد مسلني يتقبلوا ودالوت اكبابي ليد مسلني تمركتو تدر باند غزي اندرو سينكاو ليلاون هولو نو تمركتو بهي بوتا I'm not touching them. እንግዳ ነገር ብለናል አይደለ? እሱ ነው እንግዳው ነገር። መንፈስ ቅዱስ እንደ ነፋስ ነው ክፍት የሆነ ስፍራ ሲያገኝ እንደ ነፋስ ይነፍሳል እንደ አውሎ ነፋስ ይነፍሳል ክፍት ቦታ ሲያገኝ እንደ አውሎ ነፋስ ይነፍሳል ልባቹ ከተከፈተ እንደዛው ያገኛቸዋል Hallelujah. Hallelujah. አጃችሁን አንሱና ይሄ ነፋሱን ተቀበሉ በኢየሱስ ስም. ነፋሱን ተቀበሉ በኢየሱስ ስም. ነፋሱን ተቀበሉ በጌታ በኢየሱስ ስም. የመንፈስ ቅዱስን ነፋስ ተቀበሉ በኢየሱስ ስም. ተቀበሉ በጌታ በኢየሱስ ስም. የመንፈስ ቅዱስን ነፋስ ተቀበሉ በኢየሱስ ስም ባላችሁበት ቦታ ይሄን እንግዳ ክብር ተቀበሉ በኢየሱስ ስም እርዱት ስልጭ ተቀበሉ በጌታ በኢየሱስ ስም መንፈስ ቅዱስ በኃይል እየተንቀሳቀሰ ነው ልቡ ክፍት በሆነ ሰው ሁሉ ላይ ምክንያቱም የለውጥ ጊዜ ነው ብሎ አውጆአል ከተለመደው የወጣ ጊዜ ነው የሪቫይቫል ጊዜ ነው ተቀበሉ በጌታ በኢየሱስ ስም ጊዜው ነው ያብ ፈቃድ ስለሆነ ነው መንፈስ ቅዱስ እየነፈሰ ነው የመንፈስ ቅዱስን አውሎ ነፋስ ተቀበሉ በጌታ በኢየሱስ ስም እጃችሁን አንሱና ልባችሁን ከፍታችሁ የመንፈስ ቅዱስ ነፋስና ወደ ህይወቴ ወደ ልቤ ባሉት በጌታ በኢየሱስ ስም እየመጣ ነው ተቀበሉት በጌታ በኢየሱስ ስም እንደዚህ አይታችሁ አታውቁ ይሆናል እንደዚህ አይታችሁ አታውቁ ይሆናል
جن ايتاچوت بما تاوقوتم هنيتا بيسوسم زاري جمر والتقبلوا بغيتا بيسوسم اني منكات ياسفلغين منفزو يتنقساقس نو كبرو يتنقساقس نو بغيتا بيسوسم تقبلوت سمع بروكيهم هاليلويا هاليلويا نمسكنا هلا سيم تبين يا ياتو يا لاتو لن ننتظر اللي علاو بغيت هابا يسوسم بلاتو بات بيت ركعت يكزابيرن كبر اي قد بوم ركعت يكزابيرن منفس اي قد بوم بيسوسم تلمام داتشو يمات تاوقوتن كبر تاك أبلو بيسوسم يكزابير كبر يورد باتشو بغيتا بيسوسم يكزابير كبر ياغينياتشو بغيتا بيسوسم አሁን ያገኛችሁ በጌታ በኢየሱስ ስም በሰውነታችሁ ይለፍ በጌታ በኢየሱስ ስም በነፍሳችሁ ይለፍ በጌታ በኢየሱስ ስም በስጋችሁ ይለፍ በጌታ በኢየሱስ ስም በነፍስ በስጋችሁ የእግዚአብሔር ክብር ይለፍ በጌታ በኢየሱስ ስም ስጋችሁ ሊቋቋመው የማይችለው ለማዳቹ የማይቋቋመው ለምምዳቹ የማይቋቋመው አዲስ እግዚአብሔር ክብር አዲስ እግዚአብሔር ክብር በኢየሱስ ስም ይለፍባችሁ በጌታ በኢየሱስ ስም ጸልያለሁ በየትኛውም ስፍራ ብትሆኑ በየትኛውም ጊዜ ያላችሁ ይሄን ጸሎት ጊዜ አይሽረው በጌታ በኢየሱስም የእግዚአብሔር ክብር አሁን ይንካችሁ በኢየሱስም አብ ያልተከለው ነገር ሁሉ መነቀል ይጀምር የሚነድ እሳት በሰውነታችሁ ላይ ይምጣ የሚበላ እሳት በሰውነታችሁ ላይ ይምጣ ካሁኑ ዘመን የሚለይ ከጊዜው የሚለይ ከልማድ የሚለይ ከለመዳችሁት የሚያወጣ አዲስ ክብር ወደ ህይወታችሁ ይምጣ በኢየሱስ ስም በጌታ በኢየሱስ ስም መንፈስ ቅዱስ አይኖቻቸውን ክፈት كبرهن يملكاتو جرو تشاچون كفت كبرهن دمصهن يسمو دمصهن يسمو جرو تشاچو يكفتو عينو تشاچو يكفتو كبرهن ييو إسحاقياس كبرون سلايه تبلو تصفوال بييسوس فم كبرهن يايو زند عينو تشاچو يكفتو
በኢየሱስ ስም በኢየሱስ ስም አይናቸው ተከፍቶ ክብርህን ይይ ጆሮአቸው ተከፍቶ ድምጽህን ይስማ አሁን ይሁን በኢየሱስ ስም Hallelujah. በእግዚአብሔር ክብር ተጠመቁ በጌታ በኢየሱስ ስም. Father, thank you. እናመሰግንሃለን. እናከብርሃለን. ክብር ላንተ ይሁን. ምስጋና ላንተ ይሁን. Father, sum baruk yihun. Amen. Ye egziaber kibr na. Ballachubet bota meqabel tichilallachu. Amen. እነዚህ ነዋቸው በቦምበር እንዴት እንደሆነ እስኪ ያሳያቸው እነዚህ ፋዘር ስም ብሩክ ይሁን እናመሰግናለን እናመሰግናለን ክብር ላንተ ይሁን ሃሌሉያ ሃሌሉያ Hallelujah. ጌታ ስም ብሩክ ይሁን. Fathers. ጌታ ምክንያቱም ማያምን ተጠራጣሪ አለ እዚህ ጋ ሴቶችን ስትይዙ ወንዱን ለኮ ማይዘው ይላቸዋል እና እንድታምኑ ነው አትነኳቸው ትከነካቸው አረ በለው ከጣም ከባድ ለቅቅ ያለው እኔ ከባድ ነው አያቻቸው ሰው በሰው ላይ ነው እኔ ሰው አንነካውም ከኋላዬ ነው የነበሩት ከኋላዬ ናቸው ሁሉም ሃሌሉያ ክብር ለስሙ ይሁን ደስ ይላል እኮ በእግዚአብሔር ክብር መነካት አይደል ምንድነው ችግርሽ ምንድነው ሃሌሉያ ጸልዩ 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 ክብሩን የምትጠሙ በዚህ ዘመን ከዘመኑ ለይቶ እንድታበሩ ሊያደርግ ይፈልጋል በፍቅር እንድታበሩ
بحيل عند التابرو بس أجابزات عند التابرو يتسوّرون بمجلات عند التابرو إخزابير يفرّل قال بزي زمن إن أنت يتلاقيه لجو تشونا تشوكو هاليلويا هاليلويا فازر نام السجن هلان اسمه يبارك نعم سجن هالان كبر لسمي يهون ام سو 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 كبر لانتا يهون بغيتا با يسوس تقبلو من تقرا له نه سجي عايزش አይደለም የእግዚአብሔር ኃይል በላያችን ላይ ሲመጣ እጃችንም ሰውነታችን ሁሉ ነገራችን የተለየ ይሆናል ለዛ ነው ሌላንም ሚስጥር ነው ታለታ ሰውን እንደማንም ሰው ሰላም ምትሉት የነበረውን ቅባቱ መስራት ሲጀምር እጃችሁ የተለየ ይሆናል ሰላምታው ይቀየራል ሃሌሉያ ድምጻችሁ ተራ ድምጽ መሆኑ ይቀራል ጥላችሁ ተራ ጥላ መሆኑ ይቀራል ሄዳችሁ የቆማችሁ በስፍራ ሁሉ ሰዎች እንደዚህ የሚወድቁት ለዛና ወድቃለች ወንበሩ ነው ያዛትና እንዳትጎዳ ክብር ለስሙ ይሁን ያዙት ያ ነው የምታዩት የናንተም ከዛሬ ጀምሮ ይሁን በኢየሱስ ስም ፋዘር ስም ብሩክ ይሁን እናመሰግናለን እናመሰግናለን አይዞሽ ምን ሆነ ምን ሆኖ ነው ምን እንደ ሆነ ወረረኝ አይደል ወረረሽ እጄን ይሄን ክብር ለስሙ ይሁን ሃሌሉያ Hallelujah. ጌታ ይመስገን.
So ወደ ሌላ ክልል ገብተናል አይደለ? So አሁን ምን አለ መሰላችሁ? አሜን ምናምን ሸክ አለ ግን ከሱ ያለፈ ነው የመጣው። እናንተ ሸክ የምታረጉት ሳይሆን እሱ ሸክ የሚያረጋችሁ። እናንተ የሆነ ነገር ድምጽ አውጣችሁ አሜን ሃሌሉያ የምትሉት ሳይሆን የሚያስጮክ ነው የመጣው። አሜን መነካታችሁን እንድታውቁ እኮ ነው። በእምነት የምታረጉት ሳይሆን እሱ የሚያደርጋችሁ ነው ይሄ። አሁን እሱ ዝም ብሎ አይደለም የሆነ ስሜት ውስጥ ነው ያለው። ስሙት ስሙት ያንዳንድ ተጠንቀቂ ተጠንቀቂ ጊዜ መጥቷል አሁን። አዎ ጌታ ይመስገን የእግዚአብሔር ኃይል የማትወጡበት እየሆነ እየመጣ ነው። ስሙ ይባረክ። እኔ እዛ ደርሼ ባነካችሁ መንፈስ ቅዱስ ይነካቸዋል። ይሄን ቴሌቪዥን እያያችሁ ያላችሁ በጌታ በኢየሱስ ስም ልባችሁን ክፈቱ። ብቻ ልባችሁን እዚህ ለሚሰራው ቅባት ክፈቱ። ልባችሁን እዚህ ለሚሰራው ቅባት ክፈቱ በጌታ በኢየሱስ ስም። የእግዚአብሔር መንፈስ ባላችሁበት ቦታ አሁን ይነካቸዋል በኢየሱስ ስም። በኢየሱስ ስም በኢየሱስ ስም ተነክታቸዋል። ክብር ለጌታ ይሁን። እስኪ አለማምደኝ በሉት። እስኪ ክብርህን አለማምደኝ፣ ኃይልህን አለማምደኝ፣ ስልጣንህን አለማምደኝ፣ መኖርህን አለማምደኝ፣ ህልውናህን አለማምደኝ፣ መገኘትህን አለማምደኝ። ምንድነው ፓስተር ትሉኝ ይሆናል። ይሄ ለመገኘቱ ነው። በመካከላችን ማን እንዳለ እንድናውቅ። ሃሌሉያ። አጋንንትን የሚያስወጣው ይሄው ኃይል ነው። ደዌን የሚፈውሰው ይሄው ኃይል ነው። የሰውን ቤት እየባረከ ያለው ይሄው ኃይል ነው። የሰውን ህይወት እየቀየረ ያለው ይሄው ጸጋ ነው። ዛሬ ይሄን ጸጋ ተቀበሉ በጌታ በኢየሱስ ስም። ስሙ ይባረክ። ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ። ሃሌሉያ። የጨረስን ነው። Hallelujah. Amen. Father, እናመሰግናለን። Thank you, Father. እሺ እዛሁን እዛው ማለቴ ነው። እዛው እጸልይ ነው የመጨረሻ ጸሎት። እዛው ዛው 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 ያላችሁበት ተቀበሉ። ያላችሁበት ካመናችሁ እኮ ያያችሁ ነው አይደል? እግዚአብሔርን ስራ እንዳይጋጭ ያያችሁ ነው። ካመንክ መውጣት አያስፈልግም። እሱ ነው የሚነካው። የኔ እጅ ምንም ማጂክ የለውም። በቃ ከነካችሁ በቂ ነው። እሱ ያዟት ሰው ከነካችሁ በቂ ነው። የሱ መንካት በቂ ነው። ጌታ በኢየሱስ ስም
Hallelujah. Father, ስምህ ብሩክ ይሁን እናመሰግናለን እናከብራለን